ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ይመቻችሁ። መካሻ አንተ ምን እንደ ነበር? አንቺ በጣም የሚገርምሽ ነገር የሚወራ ወሬ ይጥፋ። ቀሏል እኮ መስሪያ ቤቱ፣ ምንም ወሬ የለም እንዴ? አይዞ ወንድሜ እባክህ። ምን ዛሬ የሚያስገኙ ወሬዎችን ማለት ነው ፈልከ የመጣሁት። እጅ አንቺ እኮ የምትገርሚ ልጅ ነሽ። ወይ አንቺ ልጅ ምን ላርግሽ? ምን ላርግሽ? በእናት እኔ ደግሞ ውሃ አዘጋጅቻለሁ። ይኸዋ እሺ፣ ምንድን ነው ታዲያ? ምንድን ነው? ወይ እስቲ ተረጋጋ፣ ልነግርህ አይደል እንዴ መጣሁ። እንትን ደግሞ ብቻ ግን ወሬው ብቻ ስለዚህ መስሪያ ቤት በሆነ እና ከዚህ መስሪያ ቤት ውጭ አንተ ምን ያደርግልሃል? በእናትሽ አታጓጊኛ፣ ንገሪኛ፣ ንገሪኝ። ምንድን ነው? ምንድን ነው? አለቃችን ጠየቀኝ እንዳትይኝ። አልልህም። ታዲያ ምንድን ነው? ሰክሮ አየሽው? ወይ ለአንድ ደቂቃ ብትታገስ ልነግርህ አይደል እንዴ መጣሁት። ወድጄ እኮ አይደለም፣ ያው ታውቂ የለ ሰኒም እኮ ስለምጠብቀኝ ብዬ ነው። አሁን ሳታቋርጠኝ ስማ፣ ባለፈው አለቃችን ለስራ ብሎ ዱባይ ሄደ ጊዜ ትዝ ይላል? አዎ አዎ። ምን ማለትሽ ነው ግን እንዴ? እንኳን የትላንቱን እኔ ከአስር ዓመት በፊት ራሱ የሆነውን እኮ እንደ ዛሬ አድርጌ ነው ማስታውሰው። ካስታወስከውማ ሜላትን ይዞ ነው ሲዝናና የነበረው አሉ። እኔ አላምንሽም። ውይ አንተ ደግሞ አይደለም ለእውነት የቀረበውን እስከ ዛሬ ስንት ውሸት ስታምን ቆይታ አይደል እንዴ? ስንት ቀን ተዝናኑ ማለት ነው? ለአስር ቀን ነው አዝናንቶ ያመጣት። እጅግ የሚገርም ሰው ነው ግን። ሰውን ግን እንዴት ነው ማወቅ የሚቻለው? አንቺ ይህ ሴሰኛ፣ እሷ ራሱ በተን ስልክ ይዛ እንዳልነበር አሁን አይፎን 11 ፕሮ ማክስ ይገዛላት ይሁኝ ይሁኝ አላለችም? ቆይ ግን ቤተሰብ ጥየቃን ሄደችው አልተባለም ነው ወይስ ቤተሰቦቼ ዱባይ ናቸው ልትል ነው? ምን ችግር አለው? መቀጣይ ደግሞ ቱርክ ሲወስዳት ቤተሰቦቼ ቱርክ ናቸው ትል ይሆናል። እቺ መሽከር። ለነገሩ እድሜ ለቃ ነው፣ ተዛምደናል። በል እንግዲህ ትንሽም ቢሆን ዘና አድርጌሃለሁ። እኔ ልሂድ። ይህን ትኩስ ወሬማ ለሰኒም መናገር አለብኝ። ወይኔ ሰኒዬ፣ እንዴት እንደምትበቀኛው። ውይ ውይ ሰኒዬ፣ ወሬ እኮ ስትወድ። አቤት ወይዬ ወይዬ ብላ ተነሳው። ኧረ እባክህ መጀመሪያ እኔ ልሂድ። ወይ ለሰኒ ሳልነግራትማ አትሄጂም። ለምን ማለት አንቺ ከወጣሽ እኮ ወሬው እጅ እጅ ይላል። አንቺማ አትሄጂም። ሰኒዬ አንሺው አንሺው። አነሳችሁ። ሄሎ ሰኒዬ፣ አንቺ ቀረጥ የተከፈለበት የሚገርም ወሬ እጄ ላይ ገብቷል። ውይ ቆይ በእናትሽ፣ አይደለም አይደለም። አዎ እኔም እንዳንቺ ነበርኩ የገመትኩት፣ ግን አይደለም። ምንማ አለቃችን በባለፈው ውይ በእናትሽ አንዴ ላውራ። አይደለም አይደለም፣ ያቺ ልዕልት የሆነች ሚስቱን ትቶ ባለ ሁለት መኝታ ኮንዶሚኒየም ከሆነች ሱዙኪ ዲዛይር ከመሰለች ሴት ጋር አረ በእናትሽ፣ እኔ ራሱ እንኳን ብትጠይቀኝ እሺ ከማልላት ከእሷ ጋር ቱርክ ሄዶ ሲዝናና ነበረ። ቱርክ አይደለም ዱባይ ነው ያልኩህ አንተ። ውይ በእናትሽ፣ ያው ናቸው ቱርክም ዱባይም ያው ነው። ያው አንቺ ደግሞ ማን ትሆናለች? ከሜላት ጋር ነው። አይገርምሽም? እኛ ስራ ሄደ ብለን እሱ አረ 15 ቀን አይደለም 10 ቀን ነው። ወይኔ ቱ ቱ። አረ 15 ቀን አይደለም 10 ቀን ነው። ውይ በእናትሽ፣ አንቺ ደግሞ ዝም በይ እስቲ። ስሚ ደግሞ የሚገርምሽ ነገር አይፎን 15 ማክስ ገዛላት። አረ መካሻ፣ እኔ 15 አላልኩም። 15 ገና መች ተመረተ? እኔ 11 ነው ያልኩት። ውይ በእናትሽ ሰንዬ፣ አንዴ ቆይ፣ አንዴ አንዴ። አንቺ ምን ነው አላስወራም አልሽኝ እንዴ? በይ በቃ አላበዛሽውም እንዴ? በቃ ሂጂ፣ ጨርሻለሁ እኔ ራሴ ይጨርሳል ወሬውን። ሂጂ። ሄሎ። ውይ አንቺ ደግሞ ማን ይነግረኛል? በአይኔ በብረቱ ነው ያየኋቸው። ቆይ ቆይ ቆይ፣ አትዝጊው። የቲጂን ስልክ ንገሪ። ይሄንን ማጉል ልንገራት። ወይኔ ቲጂ አሁን እልል ነው የምትለው። ልንገራት። ቆይ አይሆንም፣ እኔ ነኝ የምነግራት። ምንድን ነው አንቺ የምትይው? ማን ነው ወሬኛ? አንቺ አንቺ ነሽ ወሬኛ። እኔማ ሲጀመሩን ወሬ እንደማልወድ ታውቂያለሽ። ዴ ጭራሽ ነኝ ወሬኛ? አንቺ ጥናዣ ማመዳም እንዴ? እኔ ኖረኛ? ወይኔ ግን ደግሞ የቲጂን ስልክ ሳልቀበላት። ቆይ እስቲ አፋላጊ ልደውላ።
ሄሎ አፋላጊ። ሰላም እንደናችሁ? ለዚህ ዩቲዩብ ቻናል አዲስ ሆናችሁ ላይክ ኮሜንት ሼር ሰብስክራይብ ማድረግ እንዳትረሱ። ይመቻችሁ። እሺ መካሻ መካሻ አንተ ለተስከይ በቃቲን ሰላም እንደናችሁ? ለዚህ ዩቲዩብ ቻናል አዲስ ሆናችሁ ላይክ ኮሜንት ሼር ሰብስክራይብ ማድረግ እንዳትረሱ። ይመቻችሁ። ሰላም እንደናችሁ? ለዚህ ዩቲዩብ ቻናል አዲስ ሆናችሁ ላይክ ኮሜንት ሼር ሰብስክራይብ ማድረግ እንዳትረሱ። ይመቻችሁ።